የኤርትራ ሰራዊት አድግራት ከተማን ጳጉሜ 2 2014 በከባድ መሳሪያ መደብደቡን እና ሶስት የሚገኙባቸው አምስት ሰዎች ሲገደሉ 14 ደግሞ የተለያየ ጉዳት እንደደረሰባቸው የአድግራት ጠቅላላ ሆስፒታል ስራ አስኪያጅ አበራሽ ፍስሐ እንደነገሩት ሪፖርተራችን አለም ፍስሐ ዘግበዋል አለም አድግራት ሄዶ በድብደባው ጉዳት እንደደረሰባቸው የገለጹና ሆስፒታል የተኙ ሰዎችንና የሆስፒታሉን ሰራተኞች አነጋግሯል ከተጎጆቹ አንዱ የማነ ገብረ ማርያም ይባላሉ ሰዓት ሰለስተን ገለ ንኮውኒ ብዙሕ ማለት ከረፋዱ ሶስት ሰዓት አካባቢ ይሆናል ድብደባው የተፈጸመው እርግጠኛ አይደለሁም ሰዓቱን አካባቢው ሦስቴ ወይም ከዛ በላይ ነው የተደበደበው በሶስተኛው ይሁን በአራተኛው ቤት የአጠገብ በመውደቁ እኔ ተጎዳሁ እዛ አካባቢ ምንም ነገር የለውም ተቋም የለው ምንም የለው መንገድ ነው ህዝብ ነው የነበረበት የፈረሰ ቤት አለ የሞተና የቆሰለ ሰውም አለ እኔ እዚህ ጋር ነው የተመታሁት ጥይቱ በዚህ በኩል ነው የገባው ራጅ ትነሳለህ ብለውኛል መብራት ስለሌለ ግን ጠብቅ ተብያለሁ ጊዜያዊ መፍትሄ ሰጥተውኛል ቁስሌን በፋሻ ጠቅለውታል ነበር ያለው በተባለው ድብደባ እንደተጎዱ ከተናገሩት መካከል ግርማጽየን መዝገበም ይገኛሉ ብቻየኔ የነበርኩት ከጠዋቱ ሁለት ተኩል አሊያም ሶስት ሰዓት ይሆናል ወደ ሜዳው ሳር ለማጨድ ነበር የወረድኩት ከዛ ከባድ መሳሪያው አጠገቤ ወደቀ ፍንጣሪው አገኘኝ እኔም ደነገጥኩ ወዲያውኑ የሆነ ነገር የረገጥኩ መሰለኝና ደነገጥኩ ከዛም ራሴን ሳትኩኝ ከተወሰኑ ደቂቃዎች በኋላ ነው የነቃሁት ከዛ ወደ ሳሱን ቀበሌ ሄድኩኝ ህክምና አልነበራቸውም ወደዚህ በአምቡላንስ አምጥተው ግን አሳከሙን አሁን ደህና ነኝ የተመታሁት እጄ ላይ ሆዴ አካባቢና ጭንቅላቴን ነው አንገቴ አካባቢም ተመትቻለሁ እግሬም ላይ እንዲሁ በጨረፍታ አግኝቶኛል ነበር ያሉት አለም ሆስፒታሉ ውስጥ ካገኛቸው የድብደባው ተጎጂዎች መሆናቸውን ከተናገሩት ውስጥ ስድስቱ ከባድ ጉዳት የደረሰባቸው ሲሆኑ ስምንቱ ደግሞ የደረሰባቸው ጉዳት ቀላል እንደነበረና ህክምና ማግኘታቸውን ዘግበዋል የሆስፒታሉ ስራ አስኪያጅ አበራሽ ፍስሀ ለዓለም ትናንት እንዲህ ብለውታል ያውቱ ሁነታት ዘጋጠመ ከባቢ ስለስ ሰዓት ናይንጎይ ሁኔታው ያጋጠመው ዛሬ ከጠዋቱ ሶስት ሰዓት ነው በኤርትራ ከባድ ድብደባ ነው የተፈጸመው አዲግራት ከተማ ውስጥ 04 ቀበሌና ከከተማ ወጣ ብሎ ደግሞ ሳሱን የተባለ አካባቢ ነው ድብደባ የተፈጸመው ወደ 17 የሚሆኑ ሰዎች ተጎድተው ወደኛ መጥተዋል ከእነሱ ውስጥ ሶስት ሕፃናት ሕይወታቸው አልፈዋል ማለት ነው ሦስቱም ሕፃናት ሴቶች ነበሩ አልፈዋል ዐሥራ አራቱ ደግሞ ከባድና ቀላል ጉዳት ደርሶባቸዋል በሆስፒታላችን የሕክምና ክትትል እየተደረገላቸው ይገኛሉ እንዲህ አይነት ነገር ነው ያጋጠመን ንጹሐን ሰዎች በቤታቸው ውስጥ እያሉ ነው ድብደባው የተፈጸመባቸው 14 ቁስለኞች አሉን ስድስቱ ከባድ ደረጃ ላይ ነው ያሉት አሁን ካለው የአገልግሎት መዘጋትና ከበባ ጋርም እንደ ሆስፒታል በቂ መድኃኒት የለንም ሁሉም ነገር በሌለበት ሁኔታ ነው ይህ ችግር የደረሰብን ከነጋዴዎች ጋር በመተባበር ግን ኩታና ነጠላ ከህብረተሰቡ እያመጣን እየቀደድን በማዘጋጀት ነው ቁስላቸውን የምናሽግላቸው ቁስል ለማጠብም እንዲሁ ውሃ በጨው አድርገን እንጠቀማለን በከባድ ችግር ውስጥ እያለን ነው አሁን ደግሞ ሌላ ችግር የገጠመን ነበር ያሉት የጉዳቱ ሰለባዎች ቤተሰብ ከሆኑት አንዱ አባ አባዲ ገብረ እግዚአብሔር እንዲህ ብለውታል እዞም ሰብ ገዛ ሕዋቴ እዮም የዚህ ቤት ባለቤቶች ዘመዶቼ ናቸው አደጋው አስከፊ ነበር የሰው ልጅ ሊገምተው የማይችል በሰላማዊ ሰዎች ላይ የተፈጸመ ነው ጠመንጃ ያልያዙ ሰርተው የሚኖሩ ሰላማዊ ሰዎች ናቸው የተጎዱት ቤታቸው በሙሉ ፈርሶ ሶስት አራት ሰዎች የአደጋው ሰለባ ሆነዋል አንዷ ሕይወቷ አልፏል ሌሎቹ ደግሞ በከባድ ሁኔታ ላይ ይገኛሉ በሆስፒታል ውስጥ እየታገዙ ናቸው ግን ከባድ ሁኔታ ላይ ነው የሚገኙት እኛ የአገልግሎት መዘጋቱና ከበባው ይበቃናል ብለን ባለንበት ጊዜ ያላሰብነው ውርጅብኝ ነው ያጋጠመን ነበር ያሉት ይህንን ድብደባ አስመልክቶ ከኤርትራም ይሁን ከኢትዮጵያ መንግስታት ወይም ከህወሀት በይፋ የወጣ መረጃም ይሁን ምላሽ እስካሁን የለም ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ